በአፍሪካ የሚገኙ ስድስቱ ምርጥ አየር መንገዶች በአፍሪካ የየብስና የባቡር ትራንስፖርት የሚጠበቀውን ያህል ባለመልማቱ የአየር ትራንስፖርት ከፍተኛ ቦታ ይሰጠዋል ነገር ግን በተለያዩ እክሎች ምክንያት የአፍሪካ አየር መንገዶች ካለም የአየር ትራፊክ የሚሸፍኑት ስድስት በመቶውን ብቻ ነው ውድ የሰበዝ ሚዲያ ቤተሰቦች እኛም ከአፍሪካ አየር መንገዶች በአገልግሎት አሰጣጥ በመሠረተ ልማት በአስተዳደርና መሰል መመዘኛዎች ከአፍሪካ ቀዳሚ የሆኑ ስድስት አየር መንገዶች ዝርዝርን እንነግራችኋለን በቆይታችንም ኩራታችን ሆኖ የቆየውን የኢትዮጵያ አየር መንገድን የተቀመጠበትን አስደናቂ ደረጃም ትሰማላችሁ እስካይ ትራፊክ የተሰኘ ታዋቂ ተቋም እየሠራው ይህ ጥናት 20 ሚሊዮን የሚቆጠሩ የአውሮፕላን ተጠቃሚዎችን አስተያየትም ከግምት ያስገባ ነው አብራችሁን ቆዩ ሌሎች ተመሳሳይ ያልተሰሙ ታሪኮችንና ወቅታዊ መረጃዎችን ለማግኘትም ቪዲዮ ላይክ ቻናላችን ሰብስክራይብ ማድረግ የምንለቃቸው መረጃዎች በሙሉ በፍጥነት እንዲደርሰው ደግሞ የደውል ምልክቱን መንካት አትርሱ ስንል ለማስታወስ እንወዳለን ስድስተኛ ብሮይለር ማሮክ ይህ ከአፍሪካ ስድስተኛ ደረጃን ያገኘው የሞሮኮ አየር መንገድ ከዓለም 93ኛ ደረጃን አግኝቷል ሮያል ኤርማርክ ሙሉ ለሙሉ በሞርኮ መንግስት ባለቤትነት ስር ሲገኝ ዋና መስሪያ ቤቱም በመዲናዋ ካዛብላንካ አንፋ ኤርፖርት ይገኛል 60 ያህል አውሮፕላኖች ያሉት አየር መንገዱ ቦይንግ ላይነር ጭምር ያለው ሲሆን በሀገር ውስጥና በውጭ አገራት ከ105 በላይ ወደ ሆኑ መዳረሻዎችም ይበራል በ957 የተመሠረተው አየር መንገዱ በ2020 የአሊያንስ አየር መንገዶች ኅብረትን ሲቀላቀል በ 219 ብቻ ከ7 ሚሊዮን በላይ ተጓዦችን ማስተናገዱ ከአፍሪካ ምርጥ 6 አየር መንገዶች አንዱ አድርጎታል አምስተኛ ኬንያ ኤሮይስ የኬንያ አየር መንገድ ከአፍሪካ 5 ኛ ደረጃ ቢያገኝም በዓለም የአየር መንገዶች ደረጃ ከቀደመው ጊዜ ከነበረበት 85ተኛ ወደ 9 ነኛ አሽቆልቁሏል በ977 የምስራቅ አፍሪካ አየር መንገድ መፍረስን ተከትሎ ለብቻ የወጣው አየር መንገዱ የተወሰነ ድርሻው ወደ ግል ከዞሩ አየር መንገዶች በስኬት የሚነሳ ነው ከሳህር በታች ምርጥ ከሚባሉት አየር መንገዶች አንዱ ዋና ቢሮውን በናይሮቢ ኤምባካሲ አድርጎ በአርባ አውሮፕላኖች ከ60 በላይ መዳረሻዎችን ያካልላል የአየር መንገዱ 489 በመቶ ወይም ከፍተኛ ድርሻው በኬንያ መንግሥት እጅ ይገኛል አራተኛ ኤርሲሸልስ ከዓለም 88ኛ ደረጃን ያገኘውና ዐስር መዳረሻዎች ያሉት የሺ አየር መንገድ ከአፍሪካ አራተኛ ሆኖ ተቀምጧል አስር ያህል አውሮፕላኖች ያሉትና በ977 የተመሠረተው አየር መንገዱ 60 በመቶ ባለቤትነቱ በሲሸልስ ሪፐብሊክ መንግሥት ስር ነው ዋና ጽፈት ቤቱም በደሴቷ በሚገኘው የሲሸልስ ኤርፖርት ይገኛል አየር መንገዱ ምርጥ አገልግሎት ከመስጠት ባሻገር አውሮፕላኖቹ በበቂ ሁኔታ እግር ለመዘርጋት የሚያስችሉና ለተጓዦች የጣፈጠ ምግብ የሚቀርብባቸው ተብለው የሚወደሱ ናቸው ሦስተኛው ኤርሞሪሸስ ኤርሞሪሸስ ከለም አየር መንገዶች በስልሳ አንደኛነት የተቀመጠና ከአፍሪካ የሶስተኛነትን ደረጃ ያገኘ ነው 15 ያህል አውሮፕላኖች ያሉት አየር መንገዱ ወደ በዓለም ዙሪያ 24 መዳረሻዎችን ያካልላል የሞሪታንያ ሰንደቅ ተሸካሚ የሆነው አየር መንገዱ በፖርት ሊዩስ በሚገኘው አየር ማረፊያው ዋና ጽፈት ቤቱን አድርጓል በ967 ምስረታውን ያደረገው አየር መንገዱ ከአፍሪካ ደህንነታቸው ከተጠበቁ አየር መንገዶች አንዱ ነው አየር መንገዱ ምንም አይነት አደጋ ያልገጠመውም ሆነ ለሰው ልጅ መጎዳት የሚ እንዲዳርግ አደጋ ያልደረሰበት ነው ሁለተኛ የደቡብ አፍሪካ አየር መንገድ የደቡብ አፍሪካ አየር መንገድ ከአፍሪካ በሁለተኛነት ከዓለም በ46ድተኛነት የተቀመጠ ምርጥ አየር መንገድ ነው በ934 የተመሠረተውና ረዥም ዕድሜ ያስቆጥረው አየር መንገዱ የደቡብ አፍሪካ ሰንደቅ ተሸካሚ ሲሆን ዋና ጽፈት ቤቱንም በጆሃንስበርጉ ታምቦ አየር መንገድ አድርጓል አርባ ያህል አውሮፕላኖች ያሉት አየር መንገዱ አርባ የሀገር ውስጥና ዓለም አቀፍ መዳረሻዎች ያሉትም ነው ከፍተኛ ጥራት ያለው አገልግሎት የሚሰጠው አየር መንገዱ በ 206 የስታር አሊያንስን ሲቀላቀልም ከአፍሪካ አቀዳሚው አየር መንገድ ነበር አንደኛው የኢትዮጵያ አየር መንገድ በመዳረሻ ብዛት በተጓዦች ቁጥር በአውሮፕላን ቁጥርና ገቢን በዋነኛነት መሰረት ባደረገው በዚህ ዝርዝር ከአፍሪካ ቀዳሚነትን ያገኘው የእኛው የኢትዮጵያ አየር መንገድ ነው በስካይ ትራፊክ የአየር መንገዶች ዝርዝር ከዓለም አርባኛ ደረጃን ያገኘው የኢትዮጵያ አየር መንገድ በመዳረሻ ሀገራት ቁጥር ብዛትም ከዓለም አራተኛ ነው ኩራታችንና የኢትዮጵያን ሰንደቅ ተሸካሚው የአየር መንገድ ከተመሰረተበት ጊዜ አንስቶ ላለፉት 76 ዓመታት እያገለገለ ሲገኝ ወደ 125 የዓለም ሀገራት በረራዎችን ያደርጋል በኢትዮጵያ መንግሥት ባለቤትነት ስር ዋና ጽፈት ቤቱን ቦሊ አየር ማረፊያ አድርጎ የሚንቀሳቀሰው አየር መንገዱ የ125 አውሮፕላኖች ባለቤት ነው አየር መንገዱ ከቅርብ ዓመታት ወዲህ ከአመራርና መሰል ጉዳዮች ጋር በተያያዘ ከፍተኛ ወቀሳ ቢቀርብበትም ከ2011 አንስቶ የስታር አሊያንስን ተቀላቅሎ እየሠራ ይገኛል ከ968 አንስቶ የአፍሪካ አየር መንገዶች ማህበር አባል የሆነው አየር መንገዱ የዓለም የአየር መንገዶች ማህበር አባል የሆነው ከዛ 9 ዓመታት ቀደም ብሎ በ959 ዓ ም ላይ ነበር በአማካኝ የ ዓመት ዕድሜ ያላቸው አውሮፕላኖች ባለቤት የሆነው አየር መንገዱ በ2019 ብቻ በ12 ወራት ውስጥ 1333 ሚሊየን ተጓዦችን አስተናግዷል አየር መንገዱ በቅርቡ ከአፍሪካ ትልቁ የሆነውንና በ ቢሊዮን ዶላር ወጪ በዓመት ከ100 ሚሊዮን በላይ ተጓዦችን የ የሚያስተናግድ ግዙፍ የአየር ማረፊያ ለመገንባት ማቀዱንም ይፋ አድርጓል አየር መንገዱ አፍሪካ ውስጥ ከሚንቀሳቀሱ ጥቂት አየር መንገዶች ትልቁም ነው በ በ217 218 በጀት ዓመት አየር መንገዱ 245 ሚሊዮን ዶላር ሲያጠርፍ 106 ሚሊዮን መንገደኞችንም አመላልሷል በአጼ ኃይለ አገሪቱን የማዘመን እርምጃ እንደ አውሮፓውያኑ በ948 የተቋቋመው የኢትዮጵያ አየር መንገድ በዚያው ዓመት ማብቂያ የመጀመሪያው በረራውን ወደ ካይሮ አድርጓል ኢትዮጵያ አየር መንገድ የቦይንግ ሰ7ት 87ት ድሪም ላይነር 787 ድሪምላይነርና 75 ሰባት ትልልቅ ጫኝ አውሮፕላኖችን በመጠቀም የመጀመሪያው የአፍሪካ አየር መንገድ ሲሆን በዚህም አዳዲስ አውሮፕላኖችን የሚጠቀም አየር መንገድ ሁኗል የአየር መንገዱ አውሮፕላን አማካይ 54 አምስት ነጥብ አራት ዓመት ሲሆን በብሪትሽ አየር መንገድ የአንድ አውሮፕላን አማካይ ዕድሜ አስራ ሶስት ነጥብ አምስት ዓመት በዩናይትድ አየር መንገድ አስራ አምስት ዓመት እንዲሁም በአሜሪካ አየር መንገድ አስር ነጥብ ሰባት ዓመት ነው ኢትዮጵያ አየር መንገድ ለደህንነት አስተማማኙ የአፍሪካ አየር መንገድም ነው ቢሆንም እስካሁን አራት ከባድ አደጋ አደጋዎችን አስተናግዷል ከአሁኑ አደጋ በፊት የኢትዮጵያ አየር መንገድ አደጋ ያጋጠመው እንደ አውሮፓውያኑ በ210 ኢቲ 409 ከቤይሩት አውሮፕላን ማረፊያ ከተነሳ ከአምስት ደቂቃ በኋላ ነዶ ሜዲትራንያን ላይ በመውደቁ ነበር በአደጋው 89 መንገደኞችና የአውሮፕላኑ ሠራተኞች ሙተዋል የሊባኖስ የምርመራ ቡድን የበረራ ስህተት ለአደጋው ምክንያት ነው ቢልም የኢትዮጵያ አየር መንገድ ግን አውሮፕላኑን ያጋጠመው ፍንዳታ ነው በማለት የቡድኑን ሪፖርት ውድቅ አድርጎታል አውሮፕላኑ አደጋው እንዲያጋጥመው የተሰራ ሴራ መብረቅ ወይም ተመቶ ወድቋል የሚሉ ግምቶቹም በኤክስፐርቶች ተቀምጠዋል እንደ አውሮፓውያኑ በ988 ደግሞ በባሕር ዳር የአየር መንገዱ አውሮፕላን በማረፍ ላይ ሳለ ሞተር ውስጥ ርግቦቹ በመግባታቸው በተነሳ ሰዓት 35 ሰዎች ሙተዋል በ996 ደግሞ ከአዲስ አበባ ወደ ናይሮቢ ይበር በነበረው ቦይንግ 767 ላይ ጠለፋ በመደረጉ አውሮፕላኑ በኮሞሮስ ደሴት አቅራቢያ ህንዱ ቃኖስ ጳውሎስ ላይ መውደቁ ይታወሳል በዚህ አደጋ ከ175 መንገደኞች መካከል 125ቱ ሙተዋል የአየር መንገዱ ከራሱ አልፎ የሌሎች አፍሪካ ሀገራት አየር መንገዶችን ይረዳል በዚህ እርምጃው በማላዊ አየር መንገድ 49 በመቶ በዛምቢያ 45 በመቶ የባለቤትነት ድርሻ ያለው ሲሆን በሞዛምቢክም በአዲስ መልክ አየር መንገድ ሥራ የማስጀመር ፕላን እንዳለው ቀደም ብሎ አስታውቋል በተመሳሳይ ትንንሽ አካባቢያዊ ጣቢያዎችን በጅቡቲ ቻድና ኢኳቶራል ጊኒ ለመክፈት ንግግር ላይ ነው እንደ ማላዊና ቶጎ ባሉ ሀገራት አሁንም ማዕከላት አሉት በዚህ መልኩ ችግር ውስጥ የገቡ የአፍሪካ አየር መንገዶችን መታደግ ኢትዮጵያ አየር መንገድን በኢንዱስትሪው ትልቅ አድርጎታል ኢትዮጵያ አየር መንገድ በጥሩ የንግድ ስትራቴጂውም ይታወቃል በአሁኑ ወቅት በኢትዮጵያ አየር መንገድ ቦሌ ዓለም አቀፍ አውሮፕላን ማረፊያ እየተደረገ ያለው ማስፋፊያ በአፍሪካ የኢትዮጵያ አየር መንገድን ወደ ሌላ ከፍታ ይወስደዋል ተብሎም ይታመናል ውድ ቤተሰቦቻችን የዛሬውን ጥንክር በዚሁ አበቃን ሌሎች ተመሳሳይ ያልተሰሙ ታሪኮችንና ወቅታዊ መረጃዎችን ለማግኘትም ቪዲዮ ላይክ ቻናላችን ሰብስክራይብ ማድረግ የምንለቃቸው መረጃዎች በሙሉ በፍጥነት እንዲደርሰው ደግሞ የደውል ምልክቱን መንካት አትርሱ ስንል በድጋሚ ለማስታወስ እንወዳለን